መንግስት ከሰሞኑ በሀገሪቱ ያደረገው የማክሮ ኢኮኖሚ ፖሊሲ ማሻሻያ ዘርፈ ብዙ ጠቀሜታዎች ከማስገኘቱ ባለፈ የሀገሪቱን ጥቅል የኢኮኖሚ እድገት የሚያረጋግጡ በርካታ ትሩፋቶች በውስጡ መያዙ እሙን ነው። ይሁን እንጂ ይህንኑ ሀገራዊ የኢኮኖሚ ማሻሻያ እርምጃ ምክንያት በማድረግ በመዲናችን አዲስ አበባ የሚገኙ አንዳንድ ነጋዴዎች ያልተገባ የዋጋ ጭማሪ ለማድረግ በንግድ አሻጥር ውስጥ በመሰማራት ህገወጥ የሸቀጥ ክምችት ቶችን ሲፈጥሩ ይስተዋላል። የጉለሌ ክፍለ ከተማ ንግድ ጽህፈት ቤት ኃላፊው አቶ አንዱዓለም ክብረት እንደተናገሩት በቅርቡ ወደ ትግበራ የገባው የኢኮኖሚ ማሻሻያ እንደ አጋጣሚ በመጠቀም ህገወጥ ነጋዴዎች አላግባብ ምርቶችን ሲደብቁ ይስተዋላል ብለዋል። አክለውም በጉለሌ ክፍለ ከተማ ወረዳ 5 በህገወጥ መንገድ ተከማችቶ የተገኘ 40,000 ካርቶን የ5 ሊትር የሱፍ ዘይት በሸማቾች ህብረት ስራ ማህበራት በኩል ለማህበረሰቡ በተመጣጣኝ ዋጋ ማሰራጨት መጀመራቸውን ገልጸዋል። ይህን ዘይት በዋናነት ለህብረተሰቡ ተደራሽ ማድረግ የሚቻልበትን ሁኔታ እንዳስተዳደር እንደ ግብረ ኃይልም ተወያይተናል። ይሄ ዘይት በህብረት ስራ ወይ በሸማች ሱቆች አማካኝነት ለእያንዳንዱ የህብረተሰብ ክፍል መድረስ የሚችልበትን ሁኔታ የተመቻቸበት ሁኔታ አለ ማለት ነው። ስለዚህ ሸማቾች ያነሳሉ፣ ህብረተሰቡ በቀጥታ ዘይቱን ማግኘት የሚችልበትን እድል ይፈጠራል ማለት ነው። ሸማቾች አንስቶ ለህብረተሰቡ በ1,050 ብር የሚደርስበት በቅናሽ ዋጋ ማለት ነው። አሁን ካለው የገበያ ዋጋ ባነሰ ህብረተሰቡ ተጠቃሚ የሚሆንበት አግባብ ነው የሚፈጠረው። የአዲስ አበባ ከተማ አስተዳደር ንግድ ቢሮ ኮሚኒኬሽን ዳይሬክተር አቶ ሰውነት አየለ በበኩላቸው መንግስት በሀገር አቀፍ ደረጃ ይፋ ካደረገው የኢኮኖሚ ማሻሻያ እርምጃ በኋላ በአዲስ አበባ ከተማ ንግድ ስርዓት ውስጥ በሚስተዋለው ህገወጥ እንቅስቃሴ ላይ ጥብቅ እርምጃ እየተወሰደ መሆኑን ገልጸዋል። የነጋዴው ማህበረሰብ ወደ ትክክለኛው መስመር ለማስገባት ግንዛቤ ከማስጨበጥ እስከ እርምጃ መውሰድ የሚደርሱ 4 ጉዳዮች ላይ ትኩረት መደረጉንም ተናግረዋል። አንዱ ግንዛቤ የማስጨበጥ ስራ ነው። አጠቃላይ የተደረገው የማሻሻያ ምንነት ጠቀሜታው በተመለከተ ሰፋፊ መድረኮችን በማዘጋጀት ግንዛቤ መፍጠር ስራዎች ስንሰራ ነበረ። በክፍለ ከተማ በወረዳ ደረጃ ከ200,000 በላይ ነጋዴዎችን አግኝተን በአጠቃላይ የማክሮ ማሻሻያው አጠቃላይ ፋይዳውና ጠቀሜታው ላይ ግንዛቤ የተፈጠርንበት ሁኔታ አለ። ስለዚህ አንዱ ትኩረት አድርገን የሰራ ነው የግንዛቤ መፍጠር ስራዎች ላይ ነው። ከዛ በተጨማሪ የቁጥጥር ስራዎችን በተለይ ደግሞ የማክሮ ማሻሻያ ፕሮግራሙን ይፋ ከተደረገ በኋላ ምርት በማሸሽ በመሸሸግ በመደበቅ እንዲሁም ደግሞ የዋጋ ዝርዝር ባለመለጠፍ የተለያዩ ህገወጥ የንግድ እንቅስቃሴዎች ውስጥ ገብተው የነበሩ ነጋዴዎች ላይ የተለያዩ እርምጃዎች ሲወሰድ ቆይተዋል። በዚህም ሂደት በንግድ ውስጥ ህገወጥ የዋጋ ጭማሪና የምርት መሸሸግ ተግባር ላይ ተሳትፈው በተገኙ 769 የንግድ ተቋማት ላይ ህጋዊ እርምጃ መወሰዱንም አስታውቀዋል። እንደ ከተማ በአጠቃላይ ወደ 769 የሚደርሱ የንግድ ድርጅቶች ላይ ህጋዊ እርምጃ የተወሰደበት ሁኔታ አለ። ከነዚህ ውስጥ 346 የሚደርሱት ዋጋ አላግባብ በመጨመር እርምጃ የተወሰደባቸው ናቸው። ወደ 423 የሚደርሱት ደግሞ ምርት በመሸሸግ ልክ ዛሬ እንዳየ ነው ምርት በመሸሸግ ዋጋ ዝርዝር ባለመለጠፍ ለመሸጥ ፍላጎት በማጣት ዘግቶ በመጥፋትና በመሳሰሉ ምክንያቶች የተወሰደ እርምጃ ነው ማለት ነው። የአስኮ ማህበረሰብ አቀፍ ፖሊስ ጣቢያ ኃላፊ ኢንስፔክተር እስታሉ ፍሬው የኢኮኖሚ ማሻሻያው ወደ ትግበራ ከገባበት ቀን ጀምሮ በፖሊስ በኩል ከከተማ አስተዳደሩ ጋር በተዋቀረው ግብረ ኃይል በተለዩ ዋና ዋና ቦታዎች ላይ ቁጥጥር እየተደረገ እንደሆነ ገልጸው አንዳንድ ነጋዴዎች የሚያደርጉትን ህገወጥ እንቅስቃሴ በተመለከተ የሚሰጠው ጥቆማ እንዲጠናከር ጠይቀዋል። ስለዚህ አሁን ለ2-3 ቀን እንደዛ ተሆነ፣ በአሁኑ ሰዓት ላይ ደግሞ በየቦታው ላይ የሚያዘው እያያችሁት ነው ያላችሁት። ስለዚህ ያን በማሰራጨት መልስ ሊሰጥ ስለሚችል ህገወጥ ተግባራቸውን ተቆጥበው በህጋዊ መንገድ ንግዳቸው እንዲነግዱ እንዲያደርጉ ነው መልእክት ማስተላለፉ። አሁን የግንዛቤ ማስጨበጫ መድረኮች ነበሩን በነጋዴዎች ዙሪያ ከንግድ ጽህፈት ቤት ጋር በሁሉም ጋር ተደራሽ ያደርገናል። አሁንም ህብረተሰቡ ጋር ማንኛውም ህገወጥ ነገር ካለ እንዲጠቁመንና ያው አንድ ላይ ተባብረን የእነዚህ ህገወጥ ተግባሮች መቆጣጠር እንድንችል ነው መልእክት ማስተላለፈው። ወደፊትም ከኛ ጋር እንደሚሰራ እርግጠኛ ነኝ። በቀጣይ በህገ ወጥ ነጋዴዎች ላይ የሚወሰደው እርምጃ ተጠናክሮ እንደሚቀጥል የአዲስ አበባ ከተማ አስተዳደር ንግድ ቢሮ አስታውቋል።